እኔ አሁን ቡዲስቶቹም ጋር ሄጃለሁ፣ ሂንዶቹም ጋር ሄጃለሁ፣ ሙስሊሞቹም ጋር ሄጃለሁ፣ ክርስቲያኖቹም ጋር ሄጃለሁ። ላይክ ምንም ባዕድ አመለኩ ምናምን። አንቺ እስካላመንሽበት ድረስ እነሱ ካመኑበት ያንቺ ከአንቺ ጋር ምን ያገናኘዋል? አገሯን ከሀገር ውጭ አፍሪካን፣ አውሮፓን፣ ኢሮፓን ገና በወጣትነቷ የጎበኘች ፕሮፌሽናል ትራቭለር ነች። እራሱን አስታውቂልን። እኔ ዮዲት ነኝ። ሬጊላር የአዲስ አበባ ልጅ፣ የካዛንቺስ ልጅ። ፖይንቱ ምንድን ነው? አገራችንን ለዓለም ማስተዋወቅ ነው። እናንተ ሰፖርት ካላደረጋችሁ ዓለም ምን ሆኖ ነው መጥቶ ነው የኛን ባህል የኛን ታሪክ የሚያየው? ዋይ ኢን ጀነራል 64 ሀገር ሄጃለሁ። ስድስት ወር እሰራለሁ፣ ስድስት ወር አልሰራም። ስድስት ወር ስሰራ ሆቴል ሰራ ነበር፣ መርከብ አከራይ ነበር። የሌላቸውን ነገር እቺ ሶፍት ራሷ የሆነ መብራት መስታወት ምናምን ተደርጋ ሩቢ ዳይመንድ ምናምን ነገር ያስመስሏታል። ኦክስፎርድ ላይ አሁን የኦክስፎርድ ዩኒቨርሲቲ የኔን የቡና ሰረሞኒ ቪዲዮ አይተው ማለት ነው ኮንታክት አደረጉኝ።